እህት ወንድሞቼ እንደምን ከረማችሁ? የኢትዮጵያ ዓለም ብርሃን ቤተሰቦች፣ በኢትዮጵያ የስላሴ የክብራቸው መገለጫና መመስገኛ ምድር ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ ዓለም ብርሃን፣ ኢትዮጵያ የዓለሙ ገዥ። እንግዲህ እንደምታውቁት የእግዚአብሔር ፍርድ ከመጣች በዚህ ትውልድ ላይ ከ16 ዓመት በላይ አልፋለች። ይህም ኢትዮጵያ የዓለም ብርሃን መልእክታቶች እንደዚህ እንደምትመለከቱት ተጠርጎም ወጥቷል። በሶፍት ኮፒም ለመላው ዓለም በተለያዩ ቋንቋዎች ተሰራጭተዋል። ዓለም ላይ እየተከሰተ ያለው ፍርድ እንደምታዩት ጦርነቱ፣ ረሃቡ፣ የእርስ በርስ ፍጅት፣ መቅሰፍቱ፣ በሽታው አሁንም እየተከሰቱ ያሉ በሀገራችን እየተከሰተ ያለው ሁሉ እዚህ ላይ ተቀምጧል ማለት ነው። ስለዚህ ከዚህ ውጪ የሚሆን ነገርም የለም፣ እየሆነ ያለም ነገር የለም። ምክንያቱ ከእግዚአብሔር ዘንድ የመጡ ስለመሆናቸው በግልጽ ተነግሯል። የሚሰማ ግን ስለሌለ ጥቂቶች ግን እየሰሙ ያሉ እኛም ሳይገባን ከነ ብዙ ጉድለታችን ኢትዮጵያ ዓለም ብርሃን ቤተሰብ በመሆን መልእክታቱ እየሰማን ያለ ለሰዎችም የሚሰሙ ዘንድ ንስሐ ገብቶ ሰው ወደ ትክክለኛው ጎዳና ይመለስ ዘንድ ቢመከርም የሚሰማ ጥቂት ስለሆነ ሰምቶን በጥርጥር ደግሞ ሌላ ነገር ውስጥ ወደ ኋላ የሚመለስ ሰው ብዙ ስለሆነ፣ ስለዚህ የሚሰማ ቢኖር ይሰማል፣ የማይሰማ ደግሞ ባለመስማቱ ተጎጂ እንጂ ምንም ማትረፊያ አይሆንም። ስለዚህ አሁን ላይ እየተፈጠሩ ያሉ ነገሮች ብዙ አባቶች ተናግረዋል እና አባ አማ ኢየሱስ ወንድም የቲክቶክ ላይ የተገለጸው ማለት ነው። እንደገና ንጉስ ሳልሳይ ቴድሮስ በመልእክታቸው በትምህርታቸው ሁሉን ነገር ገልጸውታል። ለዚህ ለእኛ ለኢትዮጵያ ዓለም ብርሃን ቤተሰቦች ነገሮች አዲስ ስለማይሆኑ ጸንተን እንቁም የሚል መልእክትና መልእክታቱን ደጋግመን ብናየው ከዚህ ላይ ከሰፈረው ውጪ አዲስ ነገር እንደሌለ በማመን ጸንተን እንቁም የሚል መልእክት፣ አጭር መልእክት ለማስተላለፍ ነው። ለአሁኑ ይበቃኛል። አመሰግናለሁ።